في تمر اوكي ثلاث دي ايكونوميك تشجر بلان ايكونوميك اللي فات عم يفلق تشجر هي ان النوم مالتنا with wants being unlimited and resources being limited we cannot satisfy all of our wants لذي قدب اللش في اللاغوت نورون يتقدم دمو ريسورس حابت نورون كل ما تشين بيهون كل نظر ما مولت عن نشده مالتنا This gives rise to the problem of how to use scarce resources to attain maximum satisfaction. ለዚህ ይሄ ምን አይነት ችግር ነው ያመጣል? እንዴት አድርገን ያለንን የተገደበ ሀብት ተጠቅመን እንዴት አድርገን በጣም ማክሲመም ማግኘት የምንችለውን ያህል ከፍተኛ ሀብት እንዴት አድርገን ማግኘት እንችላለን ብሎ የሚለውን ጥያቄ ለመፍታት ነው የሚፈልገው ኢኮኖሚክስ ማለት ነው። This is generally called the economic problem. ስለዚህ የኢኮኖሚ ችግር ምንድን ነው ከተባላችሁ ሁሌም ቢሆን ማለት ያለባችሁ የሰው ልጅ ያልተገደበ ፍላጎትን በተገደበው ሀብታችን እንዴት ማሟላት እንችላለን? ይሄ ነው የኢኮኖሚ ጥያቄ። የኢኮኖሚ ችግር ይሄ ነው። This is generally called the economic problem. We may say the economic problem is concerned with the use of scarce resources among alternative human wants and in using these resources towards the end of satisfying wants as fully as possible. ስለዚህ የኢኮኖሚክ ፕሮብለም የኢኮኖሚ ችግር ኮንሰርኑ ሀሳቡ ምንድን ነው? ዘ ዩዝ ኦፍ ስካርስ ሪሶርስስ ያለንን የተገደበ ትንሽ የሆነ ሀብትን አንጡረ ሀብትን አመንግ ዘ ኦልተርኔቲቭስ ኦፍ ሂውማን ዋንትስ ከሰው ልጆች ፍላጎት አይነት መካከል የትኛው ላይ ብናሳርፈው ከፍተኛ የሆነ ሳቲስፋክሽን ከፍተኛ የሆነ ፍላጎት ወይም ደግሞ ከፍተኛ የሆነ ውጤት ልናገኝበት እንችላለን የሚለውን ጥያቄ ለመመለስ ነው የሚሞክረው ማለት ነው። ስለዚህ በኢኮኖሚክ ፕሮብለም ብለን የምንጠራው ችግር ይሄ ነው ማለት ነው። ስለዚህ እንግዲህ አርፍዳችሁ ነው በጣም የገባችሁት፣ ፕሊስ አታርፍዱ። ለዛሬ እዚች ጋር ይሆናል የምናጠቃልለው። ኔክስት ከስካርሲቲ የእጥረት ምንነት ጀምረን የምንነጋገር ይሆናል። ጥያቄ ካላችሁ ጥያቄያችሁን ልቀበል። ጥያቄ አለ? የለም? በጣም ጥሩ። ስለዚህ ለዛሬ እዚች ጋር እናጠቃላለን። መልካም ሳምንት ይሁንላችሁ። ቀጣይ ሳምንት ሰኞ እንገናኛለን። እሺ።